ህይወት ቲቪ ተከታታዮች እንደምን ከርማችኋል ይህ በየሳምንቱ የሚዘጋጀው ህይወት ወቅታዊ ፕሮግራማችን ነው ዛሬ በዚህ ሳምንት አንዴት እንግዳ ይዤላችሁ ቀርብ ያለው እንግዳችን እንግዲህ አዘውተረን እንደምንለው ለብዙዎች እንግዳ ላትሆን ትችላለች ነገር ግን የማያውቋትም ሰዎች ስለሚኖሩ ራሷንና አገልግሎቷን በማስተዋወቅ ትጀምራለች ከዚያ በኋላ የዛሬ ውይይታችን አላማ ወደሆነው ርዕሰ ጉዳይ እናልፋለን ባክሽ ጤና ይስጥልኝ የህይወት ቲቪ ተከታታዮች እኔ ስሜ ሮማን ወርቅ እንድርያስ ይባላል አዲስ አበባና አካባቢው ቀጠና ላይ በአስተባባሪነት እያገለገልኩ ይገኛለሁ በጣም ጥሩ እንግዲህ ሮሜ ዛሬ እዚህ የተገናኘንበት አንድ ወቅታዊ ርዕሰ ጉዳይ አለ እንግዲህ ወደዛ ከመሄዳችን በፊት እንደ አዲስ አበባ ቀጠና የሴቶች አገልግሎት እስቲ እያደረገ ያለውን እንቅስቃሴ እንደው የሆነ ወፍ በረር አተያይ አሳይንና እስቲ አዲስ አበባና አካባቢው ቀጠና ከተቋቋመ ወደ ሁለት አመት ሊሆነው ነው በእርግጥ ግን የሚገርመው ነገር ጠንካራና ሰፊ ስራ እየሰራ ይገኛል የሰራ ከሚገኛቸው ስራዎች አንዱ እንደ ቀጠና የቀጠና ስራ አስፈጻሚዎች ተያይዘው በጋራ የሚጸልዩበት ጥብቅ ጊዜ አላቸው ከዛ ባሻገር ደግሞ ቀጠናው ላይ የሚመሩ እህቶች አብዛኞቹ ህብረት ላይ አሉ ህብረት ላይ እያገለግላሉ ህብረት ላይ በሰብሳቢነት በእንደዚ አይነት ሁኔታ ስላሉ ህብረታቸው ላይ ደግሞ ሌላ የተጠነካከር የተያያዘ ነገር አላቸው እንደ መሪ በመቀጠል ደግሞ ወደ የሎካል የሚወርድ ነው ከህብረቱ ስር ያለው በየአጥቢያቸውም በዛ መልኩ ተጠናክረው እየሰሩ ያሉ ናቸው እና አዲስ አበባ ቀጠና ትልቁ ነገር የጸሎት ቡድን አዋቅሯል ያ የጸሎት ቲም ከየአጥቢያው የተውጣጡ እናቶች አሉበት ከየህብረቱም የተውጣጡ እናቶች አሉበት በዛ መልኩ አድርገን አዋቅረን በየወሩ እየተገናኙ ጠንካራ ጸሎት ይጸልያሉ መሪዎች ደግሞ በጋራ የራሳቸው የጸሎቱ ቡድን መሪ ማለት ነው እንደዚህ የተጠናከረ ጊዜ አላቸው በወንጌል ስርጭት ላይም እየሰራ ይገኛል በወንጌል ስርጭት ላይ የተለያዩ ስልጠናዎች እየተሰጡ ነው አብረን በጀማ እንደቀጥ ነው በአንድ ጊዜ በአንድ በተመሳሳይ ሰአት በያለበት በመሆን ስርጭቱንም በማካሄድ በዛ መልኩ እያካሄደ ይገኛል ደግሞ ይህንን ነገ ይቀጥላል ሌላ ትልቅ ስራ እየሰራ ያለው በአመት አንድ ጊዜ ኢቨንት አለው ባለፈው ጥር ሀያ ላይ አክብረናል ዘንድሮ የካቲት ለት ላያለ ይህን ህዝቡ ያቀዋል የህይወት ቲቪን የሚከታተሉ የሚዲያ አካላቶች ይህን የሴቶች አገልግሎት ክፍል የሚከታተል ሁሉ ያቀዋል ና ኑ እንሰባሰብ ብለን ነበር መጀመሪያ ላይ የጠራ ናቸው በሚመጡበት ጊዜ በጋራ መተያየት መሰባሰብ መጠጋጋ ሲሆን መፈላለጉ መጣ አሁን ደግሞ ዘንድሮ የካቲት ሁ 2016 ዓ ም አይኖቹ የተከፈተላት ሴት በሚል ርዕስ ነበር የተዘጋጀው እንደው አንዲት ሴት አይኗ ከተከፈተ ምን ታደርጋለች የሚል ነገር ተነሳ ያቺ ሴት አይኗ ሲከፈት ከትዳሯ ነው የሚጀምረው ከቤቷ ነው ከልጆቿ ነው እየቀጠለ በቤተ ክርስቲያኗ በማህበረሰቧ መካከል እያለፈ በሀገር ደረጃ በአለም አቀፍ ደረጃ ትልልቅ ስራዎች ትሰራለች እና እንደዚህ እየተደረገ እየተገናኘን እየሰራን ያለ ነው ስራ አለ ብዙ ትልልቅ ራእዎች ይዟል እርግጠኛ ነኝ በስፋት ሌላ ጊዜ ይህንን ፕሮግራም እናቀርበዋለን ባጭሩ እንደዚህ ዋና ዋና ነገሮች ላይ እየተንቀሳቀሰ ይገኛል ክብር ለእግዚአብሔር ይሁን በጣም ደስ ይላል እንግዲህ ውድ ህይወት ቲቪ ተከታታዮች የአዲስ አበባ ቀጠና ሴቶች ወደ ሚዲያ ለመምጣት የራሱን ሰፊ ዝግጅት እያደረገ እንዳለ እናውቃለን እንደ ወደ ዛሬ ዋና አንኳር ወደሆነው ርዕሰ ጉዳያችን እንምጣ እንግዲህ በወረሃ ግንቦት አገር አቀፉ የሴቶች አገልግሎት የጸሎትና ምልጃ ጊዜን አዘጋጅተዋል እና እንደ አዲስ አበባ ቀጠና በዚህ በሀገር አቀፉ የጸሎትና ምልጃ መራህ ግብር ውስጥ የእናንተ እንቅስቃሴ እንዴት ነው የሚከወነው ያላችሁን ፕሮግራም እስቲ በደንብ ብታስረጅ ይሄ የጸሎት ፕሮግራም አዲስ አደለም በሀገር አቀፍ ደረጃ ታውጆ በየአመቱ ግንቦ ሰላሳውንም ቀን ነው የሚጸለየው ያ ደግሞ ጸሎት የሚካሄደው በየአጥቢያ ነው ከዚህም በፊት ሲካሄድ ቆይቷል ብዙ አመታቶች ዘንድሮም በዛ መልኩ በሀገር አቀፍ ደረጃ እንዲሁም በአዲስ አበባ ይሄ ጸሎት ይካሄዳል ግን አዲስ አበባ ላይ ስንመለከት አንዳንድ ቦታ ይጸለያል አንዳንድ ቦታ ይጸለይም አንዳንድ ቦታ ሰላሳውንም ቀን የሚጸለይባቸው አጥቢያዎች አሉ የመማቃቸው አንዳንድ ቦታ ደግሞ በሳምንትም እንደ ሁኔታው በዛ መልኩን ያለው አሁን የምንፈልገው ምንድን ነው ወጥ የሆነ ይሄ ጸሎት ሰላሳውም ቀን በየአጥቢያው እንዲጸለይ ይሄ መጀመሪያ ምክንያቱም ጊዜው ከባድ ጊዜ ነው ጸሎት የሚያስፈልግበት ጊዜ ነው ግንቦት ደግሞ ስፔሻሊ ክፋት የሚሰራበት አመፅ የሚሰራበት ጠላት በኃይል የሚነሳበት ጊዜ ነው እና ጸሎቱ ራሱ ሲዘጋጅ አገር አቀፍ ሲያዘጋጀው ይሄንን ክፋት የማፍረስ ስራ ለመስራት ነው ትውልድ ለመናጠቅ ነው ስለዚህ ይሄንን አላማ አድርጎ ነው የተነሳው በዚህ መልኩ እንደ አዲስ አበባ ቀጠና የተዘጋጀ ነው ዝግጅት አለ እሱን ለመግለጽ ነው ዛሬ የመጣሁት እስ አብራሪ ለን ግንቦት ሰላሳውን ቀን ቅድም እንዳልኩት በየአጥቢያው እየጸለይን ዘንድሮ ግን አዲስ አበባ ቀጠና ዘጠኝ ህብረቶች አሉት ከዘጠኙ ህብረት አምስቱ ህብረት አክቲቭ ሆኖ አሁን ይገኛል አምስቱ ህብረት ማለት ደቡብ ምስራቅ አለ ሰሜን ምስራቅ አለ ደቡብ ምዕራብ አለ እንደገና ደግሞ ሰሜን ምዕራብ አለ በተጨማሪ ደብረ ዘይት ህብረት እነዚህ አምስቱ ህብረቶች በጋራ በተለያየ ጊዜ እንዲጸልዩ ነው ይህንን መርሃ ግብር ያዘጋጀ ነው በደብዳቤም በተለያየ መልኩ ወደ ታች አውርደናል በጸሎት ቡድን አውርደናል በየቸርቻቸው እንዲደርስ አድርገናል እና የመጀመሪያው ግንቦት አንድ ሐሙስ ቀን ነው የሚውለው መክፈቻ ፕሮግራማችን የሚሆነው ሰሜን ምስራቅ ህብረት ነው ቸርች ቦሌ ቃል ህይወት ላይ ነው እሱ የሚውለው ግንቦት አንድ 2016 አምስቱ ምብረት ይገኙና እንደ አዲስ አበባ ቀጠና በጋራ እንጸልያለን ሁለተኛ ግንቦ 6 ቀን 2016 ደግሞ ደቡብ ምዕራብ ህብረት ነው የሚወስደው ደቡብ ምዕራብ ህብረት ሲወስድ ግን ቸርቹ የት ይሆናል አቃቂ ዘነ አካባቢ የሚገኘው አቃቂ ቃል አጥቢያ ይሆናል እዛ በጋራ ይሄው ህብረት አራቱ ምብረት ደብረ ዘይትን ጨምሮ አምስቱ ምብረት እንደ አዲስ አበባ ቀጠና በዛ ስፍራ ተገኝቶ በጋራ ይጸልያሉ ቢያንስ አሁን ሰባ ሰማኒያ ሰባት ደርሷል ይባላል አዲስ አበባ ላይ አጥቢያችን ግን አክቲቭ አሉ የምንላቸው ከሰባ ጀምሮ ሊሆኑ ይችላሉ ከሰባ ቸርች አምስት አምስት እናቶች ብለናል ከየ አጥቢያው ቢመጣ እንግዲህ እሱን ስሌት መስራት ነው ከሶስት መቶ እናቶች በላይ ቢያንስ እንጠብቃለን ከዛ ሶስተኛ ግንቦት ሁለት ቀን ነው የሚውለው እሱ ደግሞ ሰሜን ምስራቅ ነው መገናኛ ኤሪያ ላይ ነው መገናኛ አጥቢያ ቸርች ላይ ነው እሱ የሚሆነው መገናኛ ቃለ ህይወት መገናኛ ህይወት ሰሜን ምስራቅ ህብረት የሚወስደው እንግዲህ በየህብረቱ ስላደረግ ነው ይሄን የምናገረው አራተኛ ግንቦት 22 ቀን ነው የሚሆነው ግንቦት 22 ነው የሚሆነው እሱን ደግሞ የሚወስደው ሰሜን ምዕራብ ህብረት ነው ሰሜን ምዕራብ ህብረት የሚወስደውን ኮልፌ ቃል ህይወት ነው እዛ የሚያገለግሉን ሰዎች አሉ አብሮ በጋራ አለን መጨረሻው የሚሆነው ግንቦት ሰላሳ ነው መዝጊያው እግዚአብሔር ቢፈቅድ ኩሪፍቱ አጥቢያ ነው የሆነው እዛ በመሄድ በጋራ ኩሪፍቱም ወቅታዊ ችግር አለ አሁን እየተጸለየ ቆይቷል እንደ አባቶች እንደ አገር አቀፍ በአለም ሁሉ ደረጃ እየተጸሌ ነው ያለው ግን አሁን ደግሞ እንደ እናቶች ይሄንን ሲሬስ አድርገን ኩሪፍቱ ሄደን በእግራችን ረግጠን እዛም ጸልየን የጸሎታችንን መደምደሚ አድርገን ለመምጣት ይሄን ፕላን አድርገን ተነስተናል በዚህ መልክ ነው የተዘጋጀ ነው አምስቱ ህብረት ነው እንግዲህ አምስቱ ህብረቶች ላይ በተለያዩ አምስት ቀናት ይጸለያል በተለይ ደግሞ መጨረሻ ግንቦት ሰላሳ ላይ ወጣ ብላችሁ ኩሪፍቶ አጥቢያ ቃለዮት ላይ ነው የምታደርጉት በጣም ጥሩ እንግዲህ ለዚህ አሁን ዝግጅቶችን አድርጋቸዋል መልእክት አስተላልፋቸዋል እንዳው ረገጥ ጣርገሽ አሁን እዚህ ጋር መልእክት ብታስተላልፊ ለተሳታፊዎች ና ለህዝቡም ቢሆን አው ደብዳቤ ለእኛም ከሀገር አቀፍን የወረደልን በወረደልን መሰረት እንደ አዲስ አበባ ቀጠና ደግሞ ወደ የህብረቶቻችን አውርደናል። ህብረቶቻችን ደግሞ በዛ መልኩ ወደ አጥቢ ያወርደዋል ያምንን በተመለከተ ነው ቅድም እንዳልኩት ሰላሳውም ቀን ከግንቦት አንድ እስከ 30 የጾምና የጸሎት ጊዜ ነው በዚህ ጊዜ በእግዚአብሔር ፊት በምልዣ እንሆናለን ሰማቲነ ብልጌታይ ኣላፍርብህ ወዳጂነ ሁለተኛ ዜና 7 14 ላይ የእግዚአብሔር ቃል ባጽኖት የሚናገረው ቃል አለ ህዝቤ ከሚያደርጉት ክፉ ነገር በመራቅ ተጸጽተው ንስሐ ገብተው ወደ እኔ ቢጸልዩ በሰማይ ሆኜ እሰማቸዋለሁ ኃጢአታቸውን ይቅርላቸዋለሁ ምድራቸውን እንደገና የበለጸገች እንድትሆን አደርጋለሁ በዚሁ ቤተ መቅደስ የሚቀርበውን ጸሎት ሁሉ እሰማለሁ ይላል እዚህ ጋር በትርጉም ነው ያነበብኩት በተጨማሪ እንደገና በዚህኛው ደግሞ ባነበው ደስ ይለኛል የእግዚአብሔር ስም ይሁን ጸሎታችንን ስንጸልይ ሲሪስ አድርገን በእግዚአብሔር ፊት ከኛ የሚጠበቀውን ሆነን መጸለይ ስላለብን የዛን ጊዜ የሚሰማ ጸሎትን ጸልያለን እግዚአብሔር የሚመልሰው ጸሎት እንጸልያለን በዚህ መልኩ ሆነን በእግዚአብሔር ፊት እንድንሆን እንደ አዲስ አበባ ቀጠና መልክት ማስተላለፍ እንወዳለን በዚህኛው ላይ በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅርላለሁ ምድራቸውንም እፈውሳል ይላል አንድ ቁጥር ነው ያለው ግን ትልቅ ኮንተንት ይዟል ይሄ ሀሳብ እና በስሙ የተጠራን ህዝብ ነን እኛ ለእግዚአብሔር በእግዚአብሔር ፊት ስንወድቅ ኤርሜያ 33 ላይም ወደ እኔ ጩህ ነው የሚለው ምን አንተ ማታውቀው ሀይለኛ ታላቅ የሆነ ነገርን አሳይሃል ይላል በእግዚአብሔር ፊት ስንጮ ሀይለኛ የማይታወቅ ታላቅ ነገር ይሰራል ያ እንዲሆን ግን ከኛ ምን ይጠበቃል በቃ እንደ እግዚአብሔር ሰው ወይም ደግሞ እንደ እግዚአብሔር ህዝብ በእግዚአብሔር ፊት ስንወድቅ ከክፉ መንገዳችን ተመልሰን ይህን ማያቅ ማንም የለም እርግጠኛ ኔን ቅዱሳን ናቸው እናቶቻችን አባቶቻችን ወንድሞቻችን እህቶቻችን ታዳጊዎች ልጆችን ቢሆኑ ሁሉም ሰው ይጸልያል በሚጸልይበት ጊዜ ግን እግዚአብሔር ፊት የምንሰማ እንድንሆን ከክፉ መንገዳችን ተመልሰን በዚህኛውም አመት ይህንን ሰላሳውን ቀን በእግዚአብሔር ፊት ስንሆን እውነት ህዝባችን ምድራችን ሀገራችን በጭንቅ ያለችበት ጊዜ ነው በምጥ ያለችበት ጊዜ ነው እንግዲህ መቼም እናት አርግዛ ልትወልድ ፈልጋ ስትገባ የሚይዛት ምጥ የሚያስጨንቀውን ያህል የሚያስጨንቅ ነገር የለም ምድር በዚህ ጭንቃለች ሁሉንም አለም ስንመለከት እርግጠኛ ነኝ አንተም ይሄንን አንደርስታንድ ታደርጋለ የሚመለከቱ እና ከክፉ መንገዳችን ተመልሰን ራሳችንን አዋርደን በዚህ ትሁት አምላክ ፊት በቃ ደግሞ በጋራ በአንድ ልብ ሆነን ብንጸሌ አንድ የተለወጠ ነገር ቅድም እንዳልኩት ኤርሚያስ ላይ እንደተጠቀሰው ሀይለኛ ነገር የማይታወቅ ነገር ከእግዚአብሔር ዘንድ ተቀብለን እንወጣለን ብዬ አስባለሁ እና ይሄን ጸሎት ሲሬስ አድርገን ብናይ ብዬ ነው እግዚአብሔር ይባርክ እሺ ትልቅ ነገር ነው እንግዲህ ውድ ቲቪ ተከታታዮች ይሄ ቤተ ክርስቲያን የምታውጃቸው የጾም የጸሎት የምልጃ መርሃ ግብሮች እንዲሁ በደመነፍስ የሚካሄዱ አይደሉም በቦታው ላይ ተገኝተን የማንጸልይ በቦታው ላይ መድረስ የማንችል ሰዎች ሁሉ ወንዶችም ሴቶችም ታላላቆችም ታናናሾችም ይመለከተናል ባለንበት ሆነን እግዚአብሔር እንዲረዳቸው በሌትተቀን በጌታ ፊት በምንቀርብበት ጊዜ በወረሃ ግንቦት የሴቶች አገልግሎት አገር አቀፉ የሴቶች አገልግሎት ከቀጠናዎች ጋር በመተባበር ያወጀውን ይህን መራሀ ግብር በጸሎት ልንደግፍ ይገባል ይህ የህይወት ቲቪ መልእክት ነው እንደው ሮሚ ወደ ሌላ ሀሳብ ነው ሰድሽ ከዚህ ጋር የተያዘ ሰኔ ዘጠኝ ደግሞ ብሔራዊ የሴቶች ቀን የሚባል አንድ መራሀ ግብር አላችሁ ለ16ድተኛ ጊዜ በሀገር አቀፍ ደረጃ የሚከበር ይሄ ብሔራዊ የሴቶች ቀን አላማው ምንድን ነው እንዴት ነው የሚከበረው እንደው ያሉት ዝርዝር መራሀ ግብሮችም ካሉ እንደው ለተመልካቾቻችን ምትነግር የለን እንደ ሴቶች አገልግሎት ክፍል ከምናካሂዳቸው ፕሮግራሞች በጣም ትልቁና ደስ የሚለኝ ነው እኔም በግሌ እንደ ሀገር አቀፍም ይሄንን እያስኬድን መተናል እንደ መሀል ቀጠና አሁን አዲስ አበባ ቀጠና ሳይወጣ የነበረ ጊዜ ነበር ብዙ ቀጠናዎች አሉ በሁል ኢትዮጵያ በዛ ሁሉ ስፍራ ላይ ይሄ ጸሎት ተካሂዶ እንዳለቀ የመጀመሪያው እሁድ የሴቶች ቀን ተብሎ እንዲከበር ነው የተወሰነው ብሔራዊ ቀን ሆኖ አሁን ግን አጋጣሚ ሆኖ በየአጥቢያችን በቃለ ህይወት ደረጃ በኢትዮጵያ ቃለ ህይወት ደረጃ የመጀመሪያው ሁድ የቅዱስ ቁርባን ቀን ስለሆነ ሁለተኛው ሳምንት ነው የምንጠቀመው ስለዚህ ዘንድሮ አሁን አንተም እንዳልከው ሰኔ ዘጠኝ ቀን ነው የሚውለው ያ ብሄራዊ የሴቶች ቀን ሲከበር በዛ ቀን የሚፈለገው ዋናው እና ትልቁ ነገር ትልልቅ እናቶች አሉ አገልግለውን የመጡ መቼም የታሪክ አሻራ ያለብንን ሁላችንም እንዲሁ መተን እዚህ ቁጭ አይደል ወንጌል ሲሸጋገር ቅብብሎች እየሆነ እዚህ መጥቷል ትልልቅ ስራ የሰሩ እነዛ እናቶች ትውልድን ረግመዋ አይሙቱ መርቀውን ይሙቱ በቃ ብንችል በየአጥቢያችን እያደረግን የመጣ ነው ነው ዘንድሮ ደግሞ ትኩረት ሰተን አጽንኦት ሰተን ለዚህ አገልግሎት ሰፊ ጊዜ ሰተን ተዘጋጅተን እነዚህ ትላልቅ እናቶች ትውልዱን የሚባርኩበት በቃ ምድሪቱን ረግመው አይሙቱ ትውልድን ረግመው አይሙቱ በቃ ትውልድ ይደግ ትውልድ ይመንደግ ይለፍ ይለወጥ ይቀየር ምድሪቱ ትቀየር ረፍት ይሁንባት ሰላም ይሁንባት ብለው ይሄንን በረከት በትውልዱ ላይ በየቸርቻቸው እነዚህ ትላልቅ እናቶች እንዲያደርጉ ነው ሌላው ምንድን ነው በቸርቻችን ደግሞ አሉ አደል እያደጉ ያሉ እናቶች እንደኛም ያሉ ከኛም የቀደሙ ሌሎች ደግሞ እነዚህን ትልልቅ እናቶች ቢባረኩ ጊፍት በማድረግ ጋቢ ብና ነጠላ እንደ አቅማችን እንደ ቸርቻችን አውድ ግዴታ ትልልቅ ነገር ባይሆንም እንኳን ፍቅርን የምንገልጽበት በቃ እናቶቻችን እኛም ከእናንተ ጋር አለን እንሰማችኋለን እግዚአብሔር ይባርካችሁ ወንጌልን እዚህ ጋር ያደረሳችሁ እናንተ ናችሁ ብለው እነዚህም ደግሞ ባላቸው ስጦታም እያደረጉ የሚያገለግሉበት ሌላው ትልቁ በዚህ በብሔራዊ በሴቶች ቀን የሚደረገው በሴቶች ውስጥ ያለውን ጸጋ ማውጣት ነው ቀኑ የሚሸፈነው በሙሉ በእናቶች ነው በሴቶች ነው አገልግሎቱ የኳየር አገልግሎት ይኖረዋል የጸሎት መርሃ ግብር ይኖረዋል የመባረክ ጊዜ ቅድም እንዳልኩት ይኖረዋል የእግዚአብሔር ቃል መልእክት ጊዜ ይኖረዋል የመስተንግዶ የተለያዩ ሁሉንም ግን በሴቶች እንዲሸፈን እና ሴቶች ውስጥ ያለው ጸጋ እንዲወጣ መቼም እናቶች ውስጥ ብዙ አይነት ጸጋ አለ የእግዚአብሔር ቃል አለ ማስተማር አለ መዘመር አለ መምከር አለ በቃ እነዚህ የተለያዩ ጸጋዎች በያጥቢያቸው እንዲወጡ ነው የሚፈለገው ስለዚህ ያንን ማድረግ ነው ሌላ የሴቶች አገልግሎት በእግሩ እንዲራመድ እንፈልጋለን የተወሰነ ቦታ እንዲቀር አንፈልግም እየተሰራ ቆይቷል እንደ ሴቶች አገልግሎት ክፍል የወንጌል ስርጭት ላይ የሚሰራበት ስራ ቀድም እንዳለ ተናግር ያለው ደግሞ ብሄራዊ ወንጌላውያን ሆነው ወጥተው በተለያየ ስፍራ የሚያገለግሉ አሉ እንደ አዲስ አበባ ቀጠናኛ ነገ እንደ ህብረትም እንደ አዲስ አበባ ቀጠናም እንደ አጥቢያችንም ሰዎችን ብሔራዊ ወንጌላውያን አድርገን መላክ እንፈልጋል ለዚህ ደግሞ በጀት ያስፈልጋል ስለዚህ የበጀትን ምንጭ የምናገኝባቸው የተለያዩ ትላልቅ ስራዎች የሚሰሩበት ልዩ ቀን ነው እና ይሄንንም በዚህ አጋጣሚ ይሄንን የህይወት ቲቪ የምትከታተሉ ወገኖች በሙሉ እናቶች አባቶች አባቶች ካረዱን እኛ ማገልገል አንችልም አይደል በየቸርቹ ያሉ መሪዎች በየቸርቹ ያሉ ወጣቶች ሁሉም ተባብረው ግን ይሄን አገልግሎት እንዲወጣ ወደ ተሻለ ሁኔታ እንዲሄድ የሚያደርጉበት ሁኔታ ቢሆን ይሄንን ለሁሉም ለማስተላለፍ እወዳለሁ በጣም ትልቅ ነገር ነው እንግዲህ ዛሬ ትናንት ቤተ ክርስቲያንን ያገለገሉ የተከሉ መሰረት የጣሉ ዛሬ ደግሞ ለምናገለግላት ለተረከብናት ቤተ ክርስቲያን ምክንያት የሆኑ እናቶችን አባቶችን ማሰብ ትልቅ ነገር ነው ለዚህም በምንችለው አቅም ከእህቶቻችን ጎንድ ለነቆም ይገባል ይህ እንግዲህ ትልቅ ሳቤ ነው ሊዳብርም የሚገባ ነገር ነው ጥሩ ነገር አስባቸዋል እንደው ሮሚ እንደ መውጫ አንድ የመጨረሻ የጋዜጠኞች ጥያቄ ትባላለች እቺ ሁልጊዜ ና ምንድን ነው የሚተላለፍ መልእክት ከዚህ ጋር ተያይዞ እንደ ህዝቡ የወቀው እንደገና እንደ መሰሰቢያም ልትደግሚ ልታጠናክር የምትፈልጊው ነገር ካለ እስቲ እንደ መውጫ እግዚአብሔር ስለ ስለተሰጠኝ እድል በድጋሚ አመሰግናለሁ አሁንም ምንድን ነው ለማጠናከር ወዶ በቃ ይሄንን ሰላሳውን ቀን እድል ነው እድል በእግዚአብሔር ፊት ለመሆን ከእግዚአብሔር ለመቀበል ከእግዚአብሔር ለመስማት እኛም ውስጥ ያለውን ሮሮ እኛም ውስጥ ያለውን ጩኸት እኛም ውስጥ ያለውን ሰቆቃ ለእግዚአብሔር ለማቅረብ እድል ነው በቢሮ ሊሆን ይችላል አይደል ስራ ያላቸው ሜቢ ላይ መጡ ይችላሉ በቢሮቹ በመንገድ እየተራመድን በቃ ምድሪቱ ላይ ያለው አየር ይታወቃል አይደል ሲስተሙ ይሄንን ሁኔታ እየተመለከትን ። እግዚአብሔር ዳይናሚክ የሆነ ለውጥ እንዲያደርግልን አጥብቀን እንድንጸል ይህን ሰላሳ ቀን በቃለ ህይወት በኢትዮጵያ ቃለ ህይወት በእናቶች ደረጃ ታውጇል ያ ማለት አባቶች አይጸልዩም ማለት አይደለም ወጣቶች አይጸልዩም ማለት አይደለም ሁሉም የጋራ ነው ጸሎቱና ይሄን ጸሎት እንደው አደራ በጋራ እንድንጸልይ ከዛ ባሻገር ደግሞ እነዚህን አምስቱን ቀን ስፔሲፊክ አድርገን ከሰላሳው ቀን አምስት ቀን አብረን እንሁን ያለው ግንቦት አንድ ግንቦት ስድስት ግንቦት ሁለት ግንቦት 22 ግንቦት 30 በቀጠር ነው ቦታ አብረን በመገናኘት ብንጸልይ ይሄ መልካም ነው ብዬ አስባለሁ አደራ አላለሁ ሌላ የሰኔ ዘጠኙን ደግሞ በቃ በየቸርቻችን አቅም ያላቸው እህቶች አሉ ይውጣ ጸጋቸው ያገልግሉ እግዚአብሔር ሰጥቷል አደል ልዩ ልዩ አደለ ጸጋ የተሰጠውን ጸጋ በድራማ መልክ ይሆናል በስነ ጽሁፍ መልክ ይሆናል በግጥ መልክ ይሆናል በቃ ውስጣቸው ያለው ጸጋ ግን እግዚአብሔር ያስቀመጠው ሊወጣበትን ሁኔታ እንድታመቻቹላቸውና እንዲያገለግሉ እንድታደርጉ ጥሩ ደግሞ ጊዜ እንድናሳልፍ እንዲሆን አደራ ላለው ይሄንን ደግሞ አባቶችንም ቅድምም ብያለው አሁንም በድጋሚ ላለው ያለ እናንተም ያለ ወጣቶችም እርስ በርስ ተያይዘን ነው አገልግሎታችን አካል ነን ሁሉም ተያይዞ ነው እንግዲህ እናቶች እናቶች አሉም እንዳይሉን ይህንንም እውነተኛ እና እርግጠኛ ሆነን የምንናገረው እኛም ያለ እናንተ እናንተ የሚያለኛ ምንም አገልግሎቱ ፊት አያደርግም ና ሁላችንም በጋራ ይሄንን አገልግሎት ውጤታማ እንዲሆን አብረን እንስራ እንስራላለሁ ጌታ ኢየሱስ ይባርካችሁ ስላደመጣችሁ አመሰግናለሁ መሰግናለሁ ጥሩ እንግዲህ ሮሚ ውድ የህይወት ቲቪ ተከታታዮች ቅድም ሮሚ ያነሳችው አንድ ክፍል አለ ኤርሚያስ 33 ሶስት ላይ ያለ ቃል ነው አብዝተ ወደ ኔጩ እኔ መመልስልሃለሁ አንተም የማታውቀውን ታላቅና አይለኛ ነገር አሳይሃለሁ ነው የሚለው ና 33 ወይም ደግሞ 333 ይሉታል በፊት ልጆች ሆነን እንደምንሰማው የኢትዮጵያ ቃልዮት ቤተ ክርስቲያን የስልክ ማዞሪያ ቁጥር 333 ነበረ እና ያኔ እንደ ዛሬው ሞባይል ሳይመጣ እንደዚህ ዲጂታሉ ዘመን በጣም ተስፋፍቶ ቴክኖሎጂ ሳይልቅ በፊት እና ሰላሳ ሶስት ሶስት ሌላም ኮዳ አለው ከታሪክ ጋር ተያይዞ እና በአናሎጉ ዘመን የኢትዮጵያ ቃሊዮት ቤተ ክርስቲያን የስልክ ማዞሪያ ቁጥር እና መቶ ሰላሳ ስለነበረ ህዝቡ ምን ይላል አገልጋዮች ምን ይላል ይላሉ ይሄ ኤርሚያስ ሰላሳ ሶስት ሶስት ነው እና የምንደውለው ወደ ምድር የጎንዮሽ ብቻ ሳይሆን ወደ ላይም ነው ይሉ ነበር እንግዲህ ቤተ ክርስቲያናችን ያላት አንድ ትልቁ ታሪክ የጸሎት ታሪክ ነው ትታወቃለሽ በዚህም መስፋት ምድርን መውረስ የቻለች ትልቅ ቤተ ክርስቲያን ነች እህቶቻችን እንጸልይ እያሉ ነው ወረሃ ግንቦትን ከመርገን በላይ ለመራመድ አሁን ለቀረበልን ጥሪ ታዛዦች ሆነን እንድንጸልይ መልእክታችን እናስተላልፋለን እንግዲህ በዚህ ወቅታዊ ዝግጅታችን አዘጋጅን የሽመልስ ይሌ ከመላው የህይወት ቲቪ ባለሙያዎች ጋር አብረን ነበርን እስከ ሳምንት መልካም ሳምንት